ለዘመናት ሲጠየቅ የቆየው የጠምባሮ ህዝብ በልዩ ወረዳ የመደራጀት ጥያቄ ምላሽ በማግኘቱ መደሰታቸውን የልዩ ወረዳው ነዋሪዎች ተናገሩ። የመንግስት አካላትና ህዝብ በመደጋገፍ የልዩ ወረዳውን ልማት ለማፋጠን መስራት እንዳለባቸውም ነዋሪዎቹ ተናግረዋል። ፋሲል ወንድሙ ያጠናከረው እንደሚከተለው ይቀርባል። ወርቋልዳም ከል ባላለው በማከላ ኢትዮጵያ ክልል በጠምባሮ ልዩ ወረዳ ውስጥ የሙድላ ከተማ አስተዳደር ዋና ፈጉባይ ነኝ። ምስረታው ላይ በጣም ከፍ ያለ ደስታ ነው የተሰማኝ። ምክንያቱም ጠምባሮ ማለት ለዘመናት ሲጠይቅ የነበረው የማንነት ጥያቄ ሲጠይቅ የነበረ ነው ማለት ነው። ለ30 ዓመት ሲጠይቅ ነው የቆየው። ዛሬ ደግሞ ለዚህ ስለበቃንኛ የጠምባሮ ህዝብ በጣም ነው ደስ ያለው። በጣም ደስ ብሎታል። ደስ ያለኝ ስሜት ነው የሚሰማኝ ማለት ነው። እኔ ደምሰደለ ይባላለሁ። የዚህ ከተማ ተማሪ ነኝ። እኔ እንጎ ልገልጸው ደን አልችልም። ምክንያቱም አባቶቻችን ብዙዎች ሞተዋሉ፣ አንቀላፍተዋሉ። ለፍቶ እስከ ቤተ መንግስት ድረስ የደረሱ ብዙዎች አሉ የምናስታውሳቸው። እንደው ልባችን በዚህ ሰዓት ላይ እነሱ እያሰበ ነበር። ለምን? ለአንድነቱ ለሰላሙ የሚታገል ህዝብ ነው። ሁለተኛ ደግሞ በበቀልና በእርምጃ በጉልበት የሚወጣ ህዝብ ሳይሆን በሰለጠነ መንገድ የሚጠይቅ ህዝብ ነው ማለት ይችላል። ከዚህ አንጻር እኛ ራሳችን ቢሆን በየጊዜ የሚነሱ ጥያቄዎች ፌል ሲሆን እንዴት ነው ምን በቃ የራሳችን ጥያቄ ፈጥሮ ነበር። ግን ይህ በብዚህ በብልጽግናው ጊዜ እንደጀመረ በማግስቱ ይህ ጉዳይ በመፈታቱ እጅግ ደስተኛ ነው። ምን ነው ደሳለች ማቶስ ይባላለሁ። እንደ ጠምባሮ ብሔረሰብ እንደ ጠምባሮ ተወላጅም የተወለድንበት ቅርብ ነው ማለት ይችላለሁ። ከህፃን ጀምሮ እስከ አዋቂ ድረስ በጣም የለፈነበት በጣም የተቸገርንበት፣ ማንም የራሱን ቋንቋ በራሱ ወይም የራሱን ማንነት በራሱ ማስተዳደር ስላለበት ብዙ ጊዜ ሲንጠይቅ የቆየ ነው። ይሄን ደግሞ ወደዚህ እንድንወጣ ደግሞ ሁሉም ሰው የድርሻውን ተወጥቷል። ሁሉም ማለት ነው አብረን በነበረን ሰዓት ደቡብ ክልልም ቢሆን ሁሉም የድርሻውን ስለተወጣ ዛሬ እንደኔ ጠምባሮ ዛሬ ተወልዳለች ነው የሚለው። እኔ አበራ አበበ ነኝ። የጠምባሮ ልዩ ወረዳ የ03 ቀበሌ ነዋሪ ነኝ። በጣም የሚገርመው ነገር እኛ ሌላ ነገር የምንናገረው ነገር የለም፣ የተወለድንበት ቀን ነው ብለን እናስባለን። ምክንያቱም ለ30 ዓመታት ያህል ህዝቡ በሰላማዊ መንገድ ብቻና በሰላማዊ መንገድ እየታገለ ትግሉን እስከ ፌደራል ድረስ እስከ ፌዴሬሽን ምክር ቤት እስከ ተወካዮች ምክር ቤት እስከ ጠቅላይ ሚኒስትሩ ቢሮ ድረስ በሰላማዊ መንገድ ሲያቀርብ የነበረ ህዝብ ነው። አንድም አይነት አመጽ ሳይተከልበት አንድም አይነት አመጽ ሳይኖርበት በሰላማዊ መንገድ ሲጓዝ የማዕከላዊ መንግስታችን አስፈላጊውን ሁሉ አጠናቆ የኛ ልዩ ወረዳ በዛሬው ዕለት ስለተመሰረተ እኔ እጅግ በጣም ነው ደስ ያለን። አመሰግናለሁ። ስሜ ምህረት እያለ እባላለሁ። የሙድላ ከተማ አስተዳደር የወጣቶች ሊግ ኃላፊ ነኝ። በጣም ደስ ብሎናል። እውነት የአባቶቻችን የእናቶቻችን የህፃናት የእኛም የሁላችንም ልፋት ነው የብዙ አመት ጥያቄ የተመለሰልን። በጣም ደስ ብሎናል። ዛሬ ደግሞ የሁላችንም ዳግም የተወለድንበት ቀን ነው። አንድነት ነው ልማት ነው የሚያስፈልገን ማለት ነው። አንድነት ላይ ሁላችንም በርትተን ልንሰራ ይገባል። ከጠምባሮ ልዩ ወረዳ ህዝቦች የሚጠበቀው ዋናው አንድነት ነው። አንድነት ያስፈልጋል። ከፍ ለማለት አንድነት ያስፈልጋል። ውስጣዊ አንድነት አመራሩ ልማት መስራት አለበት። ስለዚህ ህዝቡ የሚፈልገው በዋናነት ልማት ስለሚፈልግ ነው የጠምባሮ ህዝብ ማለት ነው። ቀጥሎ ደግሞ ለልማት በምንነሳበት ጊዜ ለእኛ ድጋፍ እንድሰጠን ይገባል። ሁለተኛ ብዙ የኢንቨስትመንት አማራጮች አሉ። እዚህ ኦሞ ተፋሰስ አለ፣ እዚህ ቅርብ ላይ ይሄ ተፋሰሱ ላይ ብዙ ልማት የሚሰሩ ነገሮች አሉ። የድንጋይ ከሰል አለ፣ ብዙ ማዕድን አለ። ብዙዎች እንግዲህ ኢንቨስተሮች እየገቡ ናቸው አሉ። ገና መንገዱ እየተሰራ እያለ እና ህዝቡ ደግሞ በንቃት ደግሞ በዚህ ሰዓት ቀንና ሌሊት ለመስራት የተዘጋጀ ስለመሆኑ አረጋግጣለሁ። መንግስትም እስከደገፈን ድረስ እኔም ደግሞ በበኩል ከድሮ በበለጠ ለአገሬና ለህዝብ ለመስራት ተግቼ ለመነሳት ቁርጠኛ ነኝ። ልማት ለመስራት ደግሞ በዋናነት ደግሞ የሚፈለገው አንድነት ነው። ሁሉም ሰው አንድ ከሆነ የትኛውንም ልማት መስራት ይቻላል። አሁን ከኛ የሚጠበቀው ነገር ምንድን ነው? አሁን ጀምረናል። እኛ ልማቱን በእውቀታችን በገንዘባችን በጥበባችን ባለን በሌለን ሁሉ ህዝቡን በማስተባበር ከህዝቡ ጋር በመሆን ልማቱን ማስተባበርና ልማቱን ማሳለጥ ነው። ከመንግስታችን መንገድ ማሳየት ነው። መንገዱን ደግሞ አሳይቶናል። መንግስታችን ምንድን ነው መንገዱ? ልዩ ወረዳችንን ጠይቀናል። ለ30 ዓመት ሰላማዊ ትግል አድርገናል። የታገልንበትን የሰላማዊ ትግላችንን ምላሽ ሰጥቶን ዛሬ ምስረታ ተደርጓል። ህዝቡ ቅድም እንደነገርኩም ልማቱን ማፋጠን ነው። ልማቱን ለማፋጠን ደግሞ ነው አሁን ከልዩ ወረዳው ከተፈቀደበት ማግስት ጀምሮ አንድም ህዝብ አንድም ምሁር አንድም ባለሙያ
ገንዘብ ሳይሰጥ ገንዘቡን ንብረቱን ህይወቱን ስራውን በሙሉ በማድረግ ስፔሻሊ ከነጋዴ ጀምረን ሙሉ ትኩረቱን በማድረግ ስራዎችን እየሰራ ነው ንጻ ተሳትፎ ማለት ነው እጅግ በጣም በሚሊዮኖች የሚቆጠር ስራ ነው እስካሁን ድረስ እየተሰራ ያለው በቀጣይ ወደ ስራ ወደ ልማት እንዲገባ ህዝቡ በሚገባ የሚለማ ሀገር አለን ማስኖ አለን በጋና በሶስት ዙር በሶስት ፈረቃ በበልቅ በመህር እያለ በሶስት ፈረቃ የሚያመርት መሬት ያለን ሀብታም ሀገር ነው ያገር ከህዝቡ ሁላችንም እንደ ሰንሰለት እየሰራ ልማትን ማሳደግ ይሆናል እርስ በራስ ወንድማማችነትን ኢተማማችነትን የምናሳይበት ከሌላ ብሔረሰብ ከከምባታ ከጠንባሩ ከኛም ብሔረሰብም ደግሞ ከዶንጋ ከአድያ ከተለያየ ብሔረሰብ በአንድ ወጣል ማለት ሳይሆን በህብረት እንደ ሰንሰለት የምንሰራበት ይሆናል እና ቀጣይ ደግሞ ብዙ የሚጠብቀን ልዩ ወረዳ የሚሆን ወጣበት ሳይሆን ቀጣይ የሚጠብቀን ብዙ ስራዎች አሉ በዛ ስራ ሁላችንም እንደ ሰንሰለት እጅ ላይ ተያይዘን መስራት አለብን ብዙ ነገር ብዙ ስራ ይጠብቅብናል።